እስቲ በዚህ ዝማሬ ሁላችንም እግዚአብሔር በዙፋኑ ያለው እግዚአብሔርን ያሰብ ዝም ብለን በርሱ ፊት በመቆም በምስጋና ሆነን እግዚአብሔር የሚያደርገውን በመጠበቅ ይህንን ዝማሬ እንዘምራለን። ዝምሩ በለና ለቁም በምስጋና ዝምሩ በለና ለቁም በምስጋና በዙፋኑ ያለ እግዚአብሔር ነውና እግዚአብሔር ነውና ዝምሩ በለና ለቁም በምስጋና ዝምሩ በለና ለቁም በምስጋና በዙፋኑ ያለ እግዚአብሔር ባሳለፍኩት ዘመን ስለዛ ሳስታውስ ዋት በሰመመን ጉዞዬን ቀድሞ ምስጋናዬን ነሳ የኋላዬን ትቼ ወደፊት ልዘርጋ ከፊቴ ያለው ክብር ካለፈው ይበልጣል ያሰበልኝ ነገር በሙሉ ይመጣል አሁን ዝም ብዬ መጠበቂያዬ ላይ በምስጋና ሆኜ ጌታን ብቻ እንዳይ ምህረቱ አያልቅም ብለው ሲዘምሩ በጠላቶቻቸው ላይ ድልን እንዳገኙ እኔም ቁዘም አልትቼ በገናን ሳነሳ የመሸገው ጠላቴ አደም ተረሳ ዝምሩ በለና ለቁም በምስጋና ዝምሩ በለና ለቁም በምስጋና በዙፋኑ ያለ እግዚአብሔር ነውና እግዚአብሔር ነውና እስቲ ዝምሩ በለና ዝምሩ በለና ለቁም በምስጋና ዝምሩ በለና ለቁም በምስጋና በዙፋኑ ያለ እግዚአብሔር ነውና እግዚአብሔር ነውና ወገኖች ሆይ በእግዚአብሔር ፊት ዝም ብላችሁ በምስጋና ቁሙ። እግዚአብሔር መልካም ነገር ያደርጋል። በእምነት በእግዚአብሔር ፊት በምስጋና እንቆማለን። ጋና ህይወት ዘመኔን የኖር አንተ
ተንሳ መሰግን ጠላት ይሸነፋል የኔ መንፈስ ይወት በግርማ ያብባል በምስጋና ስቆ ድብቅጦር ይወጣል የጠላቴን ሰፈር ድራሹን ያጠፋል በአምላኬ መንግስት ታላቅ ደስታ ይሆናል አመስጋኞች መንደር ሰፈር ይለወጣል ብዙ ተምር ያለሁ አለፍኩበት ዘመን ጌታ እንዴት እንደረዳኝ ከኖር በማመስገን ከሁሉ አመስግኑ ተቃላውቀው ነበር አሁን ግን አስችሮኛል ተጎርቶም ማመስገን ዝም ልበልና ወገኖቼ ሆይ እውነት ነው ዝም ብለን እግዚአብሔርን سنጠብቀው እግዚአብሔር መልካም ነገርን ያደርጋል ስለዚህ ቀድም እንዳልናችሁ እንደዛ ይስኑ ማይቷ ሴት እግዚአብሔርን ሁሉ ደህና ነው ይላል በርሱ ፊት ነገራችንን እንገልጣለን አላማር አመሰግናለሁ እስቲ አላማር በሉ አላማር ሁሉም መልካም ነው
እንዴላችሁ ወገኖች ሆይ እግዚአብሔር ሁሉን ደህና ያደርጋል ስለዚህ በእምነት ሁሉ ደህና ነው ያለ ነው ዘምሩ አሜን ስላለሁ በተካንተና በቁኝ ሰይጣን ያውቅም ምን ላይ እንደሆንኩኝ ስለዚህ ደህና ደህና ነው ያልኩኝ አምላኬ ብቻ እናገራለሁኝ ምስጢር ለርሱ እየተናገር በጠላቴ ፊት እየተደሰት አንድም ሳይሰማ ምን ላይ እንዳለው ተከናውኖልኝ ከተፍላለሁ አልናደድም አመሰግናለሁ አምላኬን አመሰግናለሁ ለምን ትናደዳላችሁ እስቲ ጌታን አመስግኑ አልናደድም አመሰግናለሁ አመሰግናለሁ ያ የሞተው ነገር እንዴት ሆነ ሁሉም ደህና ነው ደህና ሁሉም ደህና ነው ደህና እግዚአብሔር ነገራችንን ይለውጣል እኛ በእምነት ነው የምንዘምረው ነገራችንን የሚያጌታ ግን ያስተካክለዋል አለቀልኝ ስል ሲያንገዳግደኝ ትንሽ ስታመን ምሞት ሲመስለኝ ቅዠታም ልቤ ፍርሃት ተከቦ ሳልሞት ደረስኩት የራሴ ለቅሶ ዛሬ ግን በቃ ሁሉም ደህና ነው ጤንነታችሁ ላይ ዘምሩበት ሁሉም ደህና ነው ደህና እኛና ወራም ስንፈና የታመመን አለና ሁሉም ደህና ነው ሃሌሉያ እግዚአብሔር ሁሉን ደህና ያደርግልናል ምክንያቱም በእምነት ዘምረናል እግዚአብሔር ደግሞ ሁሉን ደህና ያደርጋል ማርቆስ 7:37 ላይ እነሆ ሁሉን ደህና አድርጓል ተብሎ ተጽፏል ስለዚህ በእምነት ዘምረናል እግዚአብሔር ሁሉን ደህና ያደርግልናል እግዚአብሔር ይመስገን